በቀጠናው የፋይናንስ ጉዳዮች ላይ የሚመክረው 7ኛው የምስራቅ አፍሪካ የፋይናንስ ጉባኤ በነገው ዕለት በአዲስ አበባ እንደሚካሄድ ተነግሯል። የምስራቅ አፍሪካ የፋይናንስ ዘርፍ የወደፊት ዕጣ ፈንታ ላይ ያተኮረው ውይይት ይደረግበታል በተባለው በዚህ ቀጠናዊ መድረክ ላይ ዓለም አቀፋዊ ክስተቶች በቀጠናው የፋይናንስ ዘርፍ ላይ እያሳደሩት ያለው ጫና ይመከርበታል ነው የተባለው። በዚሁ መድረክ ላይ የፕሮግራሙ አጋር የሆነው የአዲስ አበባ ዩኒቨርሲቲ የገበያ ፍላጎትን መሰረት በማድረግ በአይነቱ የመጀመሪያ ነው ያለውን የፕሮፌሽናል የሰርቲፊኬት ስልጠናን ፍላጎቱ ካላቸው ድርጅቶች ጋር በመጣመር መስጠት ሊጀምር መሆኑንም አሳውቋል። አቤል አበበ በጉዳዩ ላይ ዝርዝር አለው። የአዲስ አበባ ዩኒቨርሲቲ ዘአይ ካፒታል አፍሪካ ከተሰኘው ተቋም ጋር በመሆን በዛሬው ዕለት በቅጥር ግቢው የሰጠው መግለጫ በሁለት አበይት ጉዳዮች ላይ ያተኮረ ነበር። አንደኛው የመግለጫ ጉዳይ ዩኒቨርሲቲው ዘአይ ካፒታል አፍሪካ ከተሰኘው ተቋም ጋር በጋራ ሆኖ ያሰናዳውና ግንቦት 1ና 2 ቀን 2016 ዓ.ም ምረት የሚካሄደው የምስራቅ አፍሪካ የፋይናንስ ጉባኤ ሲሆን፣ ሌላኛው ጉዳይ ደግሞ ዩኒቨርሲቲው በመጪው መስከረም ላይ አስጀምሯል ያለው የፕሮፌሽናል ሰርቲፊኬት ፕሮግራም ነው። በፈረንጆቹ አቆጣጠር 2016 ላይ የተጀመረውና በየጊዜው በመስራቅ አፍሪካ አንገብጋቢ ናቸው ስለሚባሉ የፋይናንስ ጉዳዮች በመሆራን በዘርፉ አንቀሳቃሾችና በባለድርሻ አካላት ሲመከርበት የቆየው ጉባኤ ነገ ለ7ኛ ጊዜ በአዲስ አበባ መካሄድ ይጀምራል ተብሏል። ይህ ጉባኤ የምስራቅ አፍሪካ የፋይናንስ ዘርፍ የወደፊት ዕጣ ፈንታ ላይ ከመምከር ባሻገር ዓለም አቀፋዊ ክስተቶች በቀጠናው የፋይናንስ ዘርፍ ላይ እያሳደሩት ያለው ጫና ላይ የሚወያይ ስለመሆኑን የተነገረው። ከዚህ ባሻገር አገራችን ትልቅ ትኩረት ሰጥታ እየተንቀሳቀሰችበት ያለችው የካፒታል ገበያ እንደ ኬንያ ባሉ ጎረቤት ሀገራት ያለው ተሞክሮ ይዳሰስበታል የተባለው ይህ ጉባኤ ባለፉት 6 ዓመታት እንደ እቅዱ የፖሊሲ ግብዓት ለመሆን ችሏል ወይ ሲል አዲስ ነገር ጠይቆ ነበር። ለተከታታይ 2-3 ዓመታት ይሄ የካፒታል ማርኬት ሐሳብ ከመምጣቱ በፊት ክርክሮች ተካሂደዋል። እነዛ ክርክሮች ሰፊ ክርክር ሆኖ ነበር። የተነሱት እንደዚህ አይነት ፕላትፎርም ላይ የተነሱ ናቸው። ሶ ወደ ክርክር እየገቡ ሐሳብ እየያዙ ቅርጽ እየያዙ ይሄዳሉ። ሁለተኛ ምሳሌ ለመጥቀስ ያክል የኢትዮጵያ ኢንሹራንስ ኢንዱስትሪ ለጂዲፒው ኮንትሪቢዩሽኑ ከ1% በታች መዝለል ያልቻለበት ምክንያት በባንክ ወይ ደግሞ በብሔራዊ ባንክ ስር ስለሚተዳደር ነው። ኢንሹራንስ ሆኖ በባንክ ስርዓት ስር ነው የሚተዳደረው። ስለዚህ ኢንዲፔንደንስ ያስፈልገዋል የሚል ክርክር ነበር። ይሄ መድረክ ላይ ነው ከመጀመሪያው ጀምሮ እስከ መጨረሻው ድረስ ይካሄድ ነበር። አሁን አስተውላችሁ ከሆነ በተደጋጋሚ ሲነገር፣ አሁን ኢንሹራንስ ኢንዱስትሪው የራሱ የሆነ ኢንዲፔንደንት ሬጉሌተር ይኖረዋል። ሊኖረውም ነው። 35 ተናጋሪዎች፣ 450 ተጋባዥ እንግዶችና 100 የተለያዩ ተቋማት ይሳተፉበታል በተባለው በዚህ ጉባኤ ላይ ለፖሊሲ የሚሆኑ ግብዓቶች የሚንሸራሸሩበት በመሆኑ ከብሔራዊ ባንክ ገዢ ጀምሮ ከፍተኛ የመንግስት ባለስልጣናት የሚታደሙበት እንደሚሆን ተነግሯል። ሌላው በዚህ መድረክ ላይ አዲስ አበባ ዩኒቨርሲቲ ይፋ ያደረገው ጉዳይ ደግሞ የፋይናንስ ዘርፉን ጨምሮ በኢንዱስትሪዎችና በሁሉም የሙያ ዘርፎች ላይ ያሉ ተቋማትን ፍላጎት መሰረት በማድረግ ፕሮፌሽናል ወይንም ሙያዊ ሰርቲፊኬት የሚሰጥበትን ፕሮግራም የማስጀመሩ ጉዳይ ነው። ዓለም አቀፋዊ ይሆናል የተባለውን ይህንን የፕሮፌሽናል ሰርቲፊኬት ፍላጎት ካላቸው ድርጅቶች ጋር በመጣመር በመጪው መስከረም መስጠት ሊጀምር መሆኑን ያሳወቀው ዩኒቨርሲቲው ከግል ድርጅቶችና ከሌሎች ባለሙያ ፈላጊ ኢንዱስትሪዎች ጋር በመነጋገር የገበያ ፍላጎቱን የሚያሟሉ ሙያተኞችን ለማፍራት እሰራለሁ ብሏል። ይህ የሰርቲፊኬት ፕሮግራም እንደየተቋማቱ ፍላጎት እየታየ የሚሰናዳ የትምህርት ስርዓት እንደሚኖረውም ተጠቁሟል። የመጀመሪያ ዲግሪ ያላቸው ብቻ አይደሉም። የመጀመሪያ ዲግሪም ላይ የሰሩ በሂደት ውስጥ ይህን ሰርቲፊኬሽን የሚፈልጉ እዚህ ውስጥ ተጠቃሚ መሆኑ ይችላሉ። ግራጁዌትስ ምሩቃን ኢሚዲየትሊ ይሄን ሊያገኙ ዲማንድ ሊያደርጉ ይችላሉ። ሌላው በኢንዱስትሪ ውስጥ እየሰሩ ያሉ ዲግሪም የመጀመሪያ ዲግሪም ወይም ሁለተኛ ዲግሪም ኖራቸው ግን ፕሮፌሽናል ሰርቲፊኬት በዛ ሙያ የሙያ ብቃት ማረጋገጫ የሚፈልጉ ከሆነ የፕሮግራሙ ተሳታፊ መሆን ይችላሉ። የመጀመሪያ ዲግሪ ኖሯቸው የሙያ ብቃት ሰርቲፊኬት ለሚፈልጉ እንዲሁም በዲግሪ ትምህርት ላይ ያሉና ተመርቀው በስራ ላይ የሚገኙ ተመራቂዎችን ጨምሮ ስራ ያልያዙ ተመራቂዎች በፕሮግራሙ ተጠቃሚ መሆን እንደሚችሉም ተነግሯል። እኛ ዝግጅታችንና ትናችን አዞፍ ከመስከረም ትግበራ ውስጥ እንግባ እንበል እንጂ አት ኤኒ ታይም ጥያቄዎቹ ከመጡ እና ኮላቦሬት ሊያደርግ የሚችል ፓርትነር እስከመጣ ድረስ ጉዳዩን ይዞ እስከመጣ ጊዜ ድረስ አብሮ ነው የሚዘጋጀው። ከሪክለሙ ቀድሞ ተዘጋጅቶለት የሚቀመጥ አይደለም። ኢሚዲየትሊ ያ ፓርትነር ከመጣ በኋላ አብሮ ነው ዲዛይን የሚደረገው። ይሄ እንትኑ ልዩ የሚያደርገውም ያ ነው። የፕሮፌሽናል ሰርቲፊኬሽን
ያልበት ምክንያትም ይሄ ነው። በየዘርፉ ከመገኙ ዓለም አቀፍና አገር አቀፍ ድርጅቶች ጋር በመነጋገር ይሰጣል የተባለው ይህን የሰርቲፊኬት ፕሮግራም በፍጥነት የመጀመር ሐሳብ አለኛለው ዩኒቨርሲቲው ይህ አካሄድ የጀመረውን የራስ ገዝነት ሂደት በፋይናንስ አቅም ለማገዝ የገቢ ምንጭ እንደሚሆነው የተቆመ ሲሆን የሰርቲፊኬት ምርቱ ሲጀመር በተግባራዊና በኦንላይን አማራጮች እንደሚሰጣ ሳውቋል።